ብቸኛው ተጠያቂ የአራት ኪሎ አምባገነን አህዳዊ ቡድን ነው። የሀገራችን ህዝቦች በዘመናት ትግላቸው ያስመዘገቧቸው ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ድሎች አራት ኪሎ በተሰበሰበው አህዳዊ ኃይል ተነጥቀዋል። አምባገነናዊው አህዳዊ ቡድን የጀመረውን ሀገርን የማፈራረስና ህዝቦችን የማጋጨት የፖለቲካ ድራማ አጠናክሮ ቀጥሎበታል። መላው የሀገራችን ህዝቦች ለይስሙላ ሰላም ፍቅርና እርቅን እየሰበከ ወደ ስልጣን ኮርቻ የተፈናጠጠው ኃይል ከነርሱ ህልምና ፍላጎት ውጪ በመሄድ ላይ መሆኑን ለመገንዘብ ጊዜ አልወሰደባቸው። ጥገኛው ቡድን ከውስጥና ከውጭ ባገኘው ድጋፍ እየታገዘ ስልጣኑን ለማደላደልና ህብረ ብሔራዊ ፌደራላዊ ስርዓቱን በማፍረስ በመትኩ አህዳዊ ስርዓት ለመትከል በሚወስዳቸው እርምጃዎች ገና ከጧቱ ከህዝቦች ጋር መጋጨትና ግፍ መፈጸም ሲጀምር ህዝቡ የሰጠውን ያልተቆጠበ ድጋፍ በመንሳት ተቃውሞውን ማሰማት ቀጥሏል። አህዳዊ ቡድን ለዚህ ተቃውሞ የሰጠው ግፍና ጭካኔ የተሞላበት ምላሽ ህዝቡን ይበልጥ ወደ ተቃውሞ እየገፋው ከመሄዱን ባሻገር በቅርቡ በተካሄደው የአርቲስት ሀጫሉ ሁንዴሳ አርሜኒያዊ ግድያ ቁጣው ወደ ላቀ ደረጃ በመድረስ ጥገኛውን ኃይል ገለል በልልን በማለት ላይ ይገኛል። የትግራይ ህዝብ በድርጅቱ ህወሓት መሪነት ገና ከጧቱ አህዳዊውን የአራት ኪሎ ቡድን የሚወስዳቸውን ህገወጥ ጸረ ህገ መንግስት እርምጃዎች በመቃወም አደባባይ በመውጣት ድምጹን አሰምቷል። ለህገ መንግስታዊ ፌደራላዊ ስርዓቱ መከበር በጽናት በመቆም ቀድሞውንም የጥላቻ ፕሮፓጋንዳ ሲነዛበትና ከወገኖቹ ጋር ለማዳማት ሲሰርበት የቆየው የትግራይ ህዝብን ለማንበርከክ ጥገኛው ኃይል ከውጭ ኃይሎች ጋር ሳይቀር በመተባበር የተለያዩ ሴራዎችን ቢጎነጉንም እያንዳንዷን ሸር በትዕግስትና በትክክለኛ መስመር ላይ በጽናት በመቆም ሲበጣጥስና ደህንነቱንና ህልውናውን ሲከላከል ቆይቷል። በአሁኑ ወቅት አህዳዊው ኃይል ምርጫን በህገወጥ መንገድ አስተላልፎ ላልተወሰነ ጊዜ ስልጣን ላይ ለመቆየት በህዝቦች ላይ ግፍና በደል በመፈጸም ላይ ይገኛል። በዚህም ምክንያት የትግራይ ህዝብም ሆነ መላው የሀገራችን ህዝቦች ትግል ወደ አዲስ ምዕራፍ ተሸጋግሯል። ያደቆነ ሰይጣን ሳያቀስ አይለቅም እንዲሉ ቀደም ሲል በመዕራብ ኦሮሚያና በሌሎች የሀገሪቱ ክፍሎች በኋላም የአርቲስት ሀጫሉ ግድያን ተከትሎ የተነሳውን ተቃውሞ ለማፈን ኢንተርኔትና ስልክ ያቋረጠው እንዲሁም OMN የተሰኘውን የግል ቴሌቪዥን የዘጋው ቡድን በማናለብኝነት የህዝቦች ድምጽ ሆነው በማገልገል ላይ የነበሩትን የትግራይ ህዝብ ልሳኖች ድምጺ ወያነ ትግራይ የትግራይ ቴሌቪዥንና ቻናል 29ን በመዝጋት ለትግራይ ህዝብና መንግስት ያለውን ንቀት ጥላቻ በድጋሚ አረጋግጧል። ግልገል አምባገነኖች ከታሪክ ለመማር ፍላጎት የላቸውም እንጂ እንኳን ዛሬ በፋሽስታዊው ደርግ ዘመንም እንደ ድምጽ ወያነ ትግራይ ያሉ የህዝብ ልሳኖችን ለማፈን የተደረጉ ጥረቶች አልተሳኩም። ይልቁንም እነዚያ የህዝብ ልሳኖች በአህዳውያን መቃብር ላይ የህዝቦችን ድል ማብሰራቸው የቅርብ ጊዜ ታሪክ ነው። የዚህ አህዳዊ ቡድን ቁንጮ ሀገሪቱን ከቀውስ ወደ ቀውስ እያሸጋገረ በህዳሴ ግድብ ላይ በድርድር ስም የፈጸመውን ክህደት ለመደበቅና ያለገደብ በስልጣን ላይ ለመቆየት የሚያደርገው ጥረት ከመላ ብሔሮች፣ ብሔረሰቦችና ህዝቦች በተለይም ከኦሮሞ ህዝብ ያጋጠመውን ተቃውሞ ለማክሰም የትግሉን ፈርጦች ማጥፋትና መሪዎቹንም እስር ቤት ማጎር እለታዊ ተግባሩ ሆኗል። በማጭበርበርና በጌቶቹ ድጋፍ የሰላም የኖቤል ሽልማት ባገኘ ማግስት አጠናክሮ የቀጠለበት አምባገነናዊነት ገደቡን አልፎ መላ የሀገራችን መንደሮችና አበይት የዓለማችን ከተሞች አደባባዮች በተቃውሞ ሰልፎች መጨናነቅ ጀምረዋል። በአምባገነናዊ ቡድን ጸረ ህዝብ ተግባራት ምክንያት የሰላማዊና ህጋዊ ትግል መድረኮችና በሮች ተዘግተዋል። በዚህም ምክንያት ህዝቦችና ፖለቲካዊ ምህዳሩ ሰፍቷል ብለው ወደ ሀገር ቤት የገቡ ፖለቲካዊ ኃይሎች መብታቸውን ለማስከበር ሌሎች አማራጮች እንዲያማትሩ እየተገፉ ይገኛሉ። ጥገኛው ኃይል ኮሮናን መከላከል ቀድሞውንም አጀንዳው እንዳልነበረ የታወቀ ነው። ኮሮናን ለመከላከል ምርጫን አሸጋግር ያለው የሚለው ይህ ቡድን ህዝቦች በቁጣ አደባባይ ወጥተው ይበልጥ ለቫይረሱ እንዲጋለጡ ከማድረጉም በላይ ወረርሽኙን ለመከላከል ለህዝብ ወቅታዊ መረጃ በማድረስ ተግባር ላይ ሲረባረቡ የነበሩ ሚዲያዎችን ሳያመነታ ዘግቷቸዋል። በየወቅቱ በሚፈጥራቸው ቀውሶች ሳቢያ የንጹሃን ዜጎች ህይወት እንዲቀጠፍ፣ የአካል ጉዳት እንዲደርስባቸውና ንብረታቸው በአሳዛኝ ሁኔታ እንዲወድም አድርጓል።
በተቀነባበረው ሀገርና ስርዓትን የማፍረስ ሴራ ምክንያት ለሚደርሰው ጥፋት ብቸኛው ተጠያቂ የስልጣን ጥሙን ለማርካት ሲል በህዝብ ላይ ወንብድና የፈጸመው አምባገነኑ አህዳዊ ቡድን ነው። የተከበርክ የትግራይ ህዝብ በደምህ ያረጋግጥከው ብሔራዊ ክብርህን ላለማስደፈርና ህልውናህን አደጋ ላይ ለመጣል ያሳፈሰፉ አህዳዊ ኃይሎችን ለመመከት በሁሉም መስክ ተደራጅተህ እየተንቀሳቀስክ ትገኛለህ። በገፉህ ቁጥር ከመውደቅ ይልቅ ይበልጥ እየጎለበትክና እየጠነከርክ በመሄድ በፍጹም እንደማትንበረከክና ለአምባገነናዊ ስርዓት እንደማታጎበድድ ይልቁንም ጠላቶችህን እንደያመጣጣቸው ያሳፈርክ የሰማዕታትን አደራ ከግብ እንደምታደርስ ለዚህ የተከበረ ዓላማ መሳካት ከሚዋደቁ ህዝቦች ጋር ክንድህን አስተባብረህ እንደምትታገል በይፋ አውጀሃል። በሕገ መንግስቱ ድንጋጌ መሰረት ክልላዊ ምርጫህን አሳታፊ፣ ግልጽ፣ ፍትሃዊና ዲሞክራሲያዊ በሆነ መንገድ በወቅቱ በማካሄድ የራስህን እድል ራስህ ለመወሰን ያለህን መብት ለማስከበርና በክልል ደረጃ ያንተን ተቀባይነት ያገኘ መንግስት ለመመስረት ያለህን ቁርጠኝነት በተግባር በማረጋገጥ ላይ ትገኛለህ። በክልል ደረጃ ድህነትን ለመቅበርና የመልካም አስተዳደር ችግሮችን ለመፍታት ጥረትህን አጠናክረሃል። የወጣቶችና ሴቶች ተጠቃሚነትን ለማረጋገጥና ስርዓትነትን ለመቀነስ እየተረባረብክ ከዚሁ ጎን ለጎን ሰላምና ጸጥታን ከውስጥ ባንዳዎችና ከውጭ ጠላቶች ለመጠበቅ ያለ ረፍት በመስራት ላይ ትገኛለህ። በድርጅትህ በመንግስትህና በባለሙያዎች የሚቀመጡ አቅጣጫዎችን በማክበር ራስህን ከኮሮና ወረርሽኝ ለመጠበቅ ውጤታማ የመመከት ገድል ፈጽመሃል። ከወንድም የኤርትራ ህዝብ ጋር ዘላቂ ሰላም እንዲረጋገጥ ግንኙነቶች የሁለቱን ህዝቦች ጋር አጥቅም ወደሚያረጋግጡበት ደረጃ እንዲደርሱና ግልጽ እንዲሆኑ በመርህ ላይ ቆመህ አበርትተህ ታግለሃል። ውጤትም ማስመዝግበሃል። በትግልህ ያስመዘገብካቸውን መብቶች ላለማስተነጠቅ ብቻ ሳይሆን አምባገነናዊ አህዳዊ ኃይሎችን በማንኛውም መስክ የሚሸርቡትን ሴራ ለመመከትና ህብረ ብሔራዊ ፌደራላዊ ስርዓቱን ከጥፋት ለመታደግ ከመሰል ኃይሎች ጎን ተሰልፈህ በቁርጠኝነት ለመታገል ዝግጁነትህን ይበልጥ አጠናክር። ጥገኛው ኃይል ማንኛውንም የጥፋት እንቅስቃሴ ከማድረግ ወደ ኋላ እንደማይል በተግባር አረጋግጧልና ለወሳኝ ፍልሚያ በከፍተኛ በተጠንቀቅ እንድትቆም ድርጅትህ ህዝባዊ ወያነ ሐርነት ትግራይ ጥሪውን ያቀርብልሃል። በሚሰነዘርብህ ጥቃት እንድትከፋና ሌላ አማራጭ እንድታማትር ከየትኛውም አቅጣጫ የሚገፉን ኃይሎች በጽናት በመታገል ከሌሎች ብሔር ብሔረሰቦችና ህዝቦች ጋር ሆነ የጀመርከውን የህብረ ብሔራዊ ፌደራላዊ ስርዓት ግንባታ ከጥፋት ለመታደግ አሁንም በጽናት ታገል። የተከበራችሁ የሀገራችን ብሔሮች ብሔረሰቦችና ህዝቦች ለዘመናት ባደረግነው ትግልና መስተጋብር የመሰረትናት ህብረ ብሔራዊ ፌደራላዊ ሀገራችን በመበታተን ቋፍ ላይ ትገኛለች። በለውጥ ስም ስልጣን ላይ የወጣው አህዳዊ ቡድን ስልጣኑን ለማራዘም በማሰብ እርስ በርሳችን እንድንባላ ለማድረግ በተንኮል ተነስተዋል። የሰላምና የእድገት ተምሳሌት መሆን የጀመረችው ሀገራችን ሰላሟን ተነጥቃ ወደ ውድቀት እያመራች ትገኛለች። አምባገነኑ አህዳዊ ቡድን በሚፈጽማቸው ግፎችና የማደናገር እንቅስቃሴዎች ሳትዘናጉ ትግላችሁን በማጎልበት ማንነታችሁንና ህልውናችሁን ለማስከበር በሁሉም የሀገራችን ማዕዘናት ለምታደርጉት ፍትሃዊ ተጋድሎና ለምትከፍሉት መስዋዕትነት የትግራይ ህዝብና መሪ ድርጅቱ ህዝባዊ ወያነ ሐርነት ትግራይ ያላቸውን ክብር ይገልጻሉ። ዛሬም እንደወትሮ ሁሉ ለዲሞክራሲ ለፍትህና ለብሔራዊ መብታችሁና ክብራችሁ በተለያዩ መንገዶች በመታደርጉት ጸረ አህዳውያን ተጋድሎ ሁሉ ከጎናችሁ በጽናት እንደምንቆም በድጋሚ ልናረጋግጥላችሁ እንወዳለን። ይህንን አስከፊ ዘመን እንደተለመደው በጋራ ትግላችን ተሻግረን ለድል እንደምንበቃ ጥርጥር የለንም። የተከበራችሁ በውጭ የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ሀገራችን አህዳውያን ኃይሎች በለውጥ ስም በፈጠሩት ጸረ ህገ መንግስት እንቅስቃሴ በቀውስ ውስጥ ትገኛለች። ትናንት የእናንተን ድጋፍ ለማግኘት በተዋቡ ቃላት የተሸነገላችሁና ሀገሪቱን እኔ አሻግራታለሁ በማለት ቃል የገባላችሁ ኃይል ቃሉን በልቶ ዞሮ መግቢያ ሀገራችሁን በመበታተን አፋፍ ላይ አድርሷታል። መላ የሀገራችን ህዝቦች ይህንን ግፈኛ ቡድን በመቃወም
ትግላቸውን በማጠናከር ላይ ይገኛሉ። የአርቲስት ሀጫሉ ሁንዴሳ ግድያን ተከትሎ በተለያዩ የውጭ ሀገራት አበይት ከተሞች የተቃውሞ ሰልፎች በመካሄድ ላይ ይገኛሉ። በዚህም ታሪካዊ ወቅት ሀገራችሁን ከጥፋት ለመታደግ ጸረ አህዳውያን ድምጻችሁን በጋራ ማሰማት ይጠበቅባችኋል። ህዝባዊ ወያነ ሐርነት ትግራይና መላው የትግራይ ህዝብ በትግል አጋርነት ከጎናችሁ እንደሚቆሙ ልናረጋግጥላችሁ እንወዳለን። የተከበርከው የዓለም አቀፍ ማህበረሰብ፣ ሀገራችን ከጊዜ ወደ ጊዜ ወደ አስከፊ ቀውስ ውስጥ እየገባች ትገኛለች። ሀገሪቱ ወደ ዲሞክራሲ አሻግራታለሁ በማለት የተለያዩ እንቅስቃሴዎችን ሲያደርግ የቆየውና ዓለምን አደናግሮ የኖቤል ሽልማት የተቀበለው መሪ ስልጣኑን ለማደላደል ሲል የተቃውሞ ሐሳብ ያላቸውን ሁሉ ማሳደድ፣ መግደልና ማሰር ከጀመረ ቆይቷል። በፈጸማቸው አሰቃቂ ግፎች በሰባዊ መብት ተሟጋቾች ከፍተኛ ተቃውሞ የደረሰበት ይህ አህዳዊ ኃይል በኮሮና አሳቦ ምርጫን ላልተወሰነ ጊዜ በማራዘም ለዲሞክራሲ ስርዓት ግንባታ ደንታቢስነቱን አረጋግጧል። ሰሞኑን የተፈጠረውን ቀውስ ተንተርሶ የኢንተርኔትና ስልክ መስመሮችን በመዝጋት የዜጎች ድምጽ የሚያስተጋቡ ህዝቡ ከኮሮና ራሱን እንዲጠብቅ በየሰዓቱ መረጃ የሚያደርሱትን ሚዲያዎች በማፈን ወደ ፍጹም አምባገነንነት ተሸጋግሯል። በዚህ ከቀጠለ ሀገሪቱ ወደ ከፍተኛ ትርምስ ውስጥ እንደምትገባ የታመነ ነው። በመሆኑም የከፋ ሁኔታ ከመፈጠሩ በፊት ሁሉም ወገኖች የሚሳተፉበት ፖለቲካዊ መፍትሄ ይፈለግ ዘንድ የበኩላችሁን ተጽዕኖ እንድታደርጉ ዛሬም በድጋሚ ጥሪያችንን እናቀርባለን። ዘላለማዊ ክብር ለጀግኖች ሰማዕታት። የህዝባዊ ወያነ ሐርነት ትግራይ ስራ አስፈጻሚ ኮሚቴ ሐምሌ 1 2012 ዓ.ም መቀለ።